እንኳን ደህና መጣችሁ አውቶካድ 2018 ቱቶሪያል ክፍል 13 ላይ ነን። ከዚህ በፊት ያሉትን ቪዲዮዎች ብታያቸው አሪፍ ነው። በዛሬው ክፍል የምናየው እዚህ ድሮ ቱል ላይ ከድሮ ቱሎች መካከል እነዚህ የመጨረሻዎቹን ነው። መጀመሪያ ላይ የምናየው እዚህ ጋር ያለችውን ይሆናል። ይሄንን ነገር እዚህ ጋር ኤክስቴንድ አድርገን እንደዚህ ፒንክ አረግ ነው እንዳይጠፋብን ማድረግ እንችላለን። ሶ በመጀመሪያ ዋይፕ አውት የሚለውን ቱል እንዴት እንደምንጠቀምበት አሳያችኋለሁ። ዋይፕ አውት የምንጠቀምበት ድሮይንጋችን ማስክ ለማድረግ ነው። ማስክ የሚያደርገውም ደግሞ በዚህ በባክግራውንዱ ከለር ማስክ እንዲያደርግልን ከፈለገ የምንጠቀምበት ነው። ሶ ፖሊጎናል የሆነ ሼፕ ክሬት እናደርጋለን። በዛ መሰረት ማስክ ያደርግልናል ማለት ነው። እሺ አሁን ክሊክ ያደርግን እንመጣለን። ሌላ ፖይንት መፍጠር እንችላለን፣ ግን እዚህ ጋር ኢንተር እንለዋለን። በዚህ መልኩ ማስክ ያደርግልናል ማለት ነው ድሮይንጋችንን። ሶ ግን አሁን እናጠፋዋለን። ቀጣይ ያለውን ቱል ስናይ ይሄ ቱል ምንድነው? 3D ፖሊጎን ይባላል። ይሄን በ3D ፎርም ነው የሚሰራው። 3D እናደርገዋለን። 3D ላይ አድርገነው ድሮይንጋችንን ይሄ 3D ፖሊጎን ስንሰራ ልክ እንደ ፖሊጎን ሆኖ ይሄ በ3D ነው ልዩነቱ። የፈለግነውን ሼፕ ክሬት ማድረግ እንችላለን በዚህ መልኩ ማለት ነው። ስለዚህ በ3D ፎርም ክሬት ማድረግ የምንፈልገውን ኦብጀክት ክሬት ማድረግ የምንችልበት መንገድ ነው። አሁን ለምሳሌ ይሄኛውን እንደዚሁ በ2D ወርክ ስፔስ አድርገነው 2D ቪው ላይ ክሬት ብናደርግ 2D ስለሆነ 3D አያሳየንም። ስለዚህ ፋንክሽኑ 3D ላይ ነው። አሁን ወደ 3D ብንቀይረው ምንም የ3D ፎርም ስለማይፈጠር ምንም ጥቅም አይኖረውም። ስለዚህ ይሄኛው ፋንክሽኑ 3D ላይ አድርገን ለመጠቀም ነው ማለት ነው። በዚህ መልኩ ይሄንን ቀስት በመጫን ቪዎቻችንን ማስተካከል እንችላለን። ቀጣይ እቺኛዋ እንትናለች ሄሊክስ የምትባል እቺ ሄሊክስ የምትባለው በ2Dም ሆነ በ3D ስፓይራል የሆነ ነገር ክሬት ለማድረግ ስፓይራል ሼፕን ክሬት ለማድረግ ነው የምታገለግለን። ክሊክ እናደርጋለን። ከዛ ስፔሲፋይ እናደርገዋለን። ስፔሲፋይ ስናደርግ ፖይንታችንን ወይ ኢንድ ፖይንታችንን ወይ ደግሞ ስታርት ፖይንታችንን ኢኒሻል ፖይንታችንን ነው ክሬት የምናደርገው። ሶ ክሊክ አድርገን ወደ ውስጥ ከሆነ ማውዛችን እንትን የምንለው የምናስገባው ኢንድ ፖይንታችን ነበር የፈጠርነው ማለት ነው። ሶ ወደ ውጪ ደግሞ ከሆነ እንደዚህ የስታርት ሚኒመሙን ነበር ማለት ነው። ሶ በፈለግነው መልኩ እንደዚህ ክሬት ማድረግ እንችላለን። ስፓይራል ሼፕ 3D ላይ ከፈለገን እንደዚህ 3D ሼፕ ላይ አሁን ይሄ በ3D ሲሆን 3D አድርጎ ነው የሚያመጣልን። እዚሁ 3D ላይ አድርገንም ደግሞ ክሬት ማድረግ እንችላለን ማለት ነው። ሶሪ 3D ስፓይራል ሼፑን ሄሊክስ የሚለውን ክሊክ እናደርግና ሄቱንም ስፔሲፋይ ማድረግ እንችላለን። እዛ ኢንድ ፖይንቱን ማለት ነው። ሶ በዚህ መልኩ ይሄን ስፓይራል ሼፕ ክሬት የምናደርግበት መንገድ ይሆናል። ሄሊክስ የሚለው ቱል ማለት ነው። ሶ አሁን ይሄንን እናጥፋው።
ሌላው ከሱ ቀጥሎ ያለው ምንድነው? እቺ ዶናት የምትባለው ልክ እንደ ሪንግ አይነት ፎርም የሆነ ሰርክል ሆኖ ሁለት ሪጅን ያለው ሰርክል ማለት ነው። ይሄ ሰርክል አሁን ይሄ መሃሉ ሳይሆን ይሄ ሪንጉ እንደ ሪንግ አይነት ሼፕ ነው ያለው። ለምሳሌ እዚህ ጋር ክሊክ እናደርገውና ስፔሲፋይ አድርገን ከዛ አሁን ይሄ አሁን ለምሳሌ ብንጽፍ 700 እንበለው ለምሳሌ ኢንተር ብለን ከዛ ሁለተኛውን ፖይንት ደግሞ እንደዚህ ስፔሲፋይ እናደርጋለን። የመጀመሪያው ፖይንት 700 ካለን ከዛ 900 ኢንተር ስንለው እንደዚህ አይነት ሼፕ ያመጣልናል ዶናት ማለት ነው። 700 ያለው የመጀመሪያው ሚኒመም ናት። ከዛ ሁለተኛው ደግሞ 900 ማለት ነው። እንዲህ አይነት ሼፕ ያመጣልናል ማለት ነው። ይሄ የመጨረሻው ሪቪዥን ክላውድ ይባላል። ሪቪዥን ክላውድ ላይ ጭንቀት ስንነካ ሶስት አይነት መንገድ ነው መስራት የምንችለው። አንዱ ሬክታንጉላር ነው፣ ፖሊጎናል አለ እና ፍሪ ሃንድ አለ። እሺ መጀመሪያ ሬክታንጉላሩን እንስራ። መጀመሪያ ይሄን ከመስራታችን በፊት ራይት ክሊክ አድርገን አርክ ሌንግዙን ማስተካከል አለብን። 0.5 ይላል። 0.5 ሲሆን ስለማይታይ በደም 500 እንበለው ኢንተር እንለዋለን። ሁለተኛው እንደዚሁ ሁለተኛው የሰርክሉ ሌንግዝ አርክ ሌንግዝ 500 እንለዋለን። ኢንተር ስንለው ከዛ ሬክታንግል ክሬት ማድረግ ማለት ነው። ስፔሲፋይ ማድረግ የመጀመሪያውና ኢንድ ፖይንት ሬክታንግሉ በዚህ መልኩ ሪቪዥን ክላውድ ክሬት ማድረግ እንችላለን። በሁለተኛው መንገድ ለምሳሌ በዚህ በፖሊጎናል እንደዚሁ ክሊክ በማድረግ የፈለግነው አይነት ላይን ስንት ላይን እንደሆነ ሼፑን ክሬት ማድረግ እንችላለን ማለት ነው። እንደ ፖሊጎን አይነት ሞድ ማለት ነው። ስንት ጎን የሆነ ፖሊጎን እንደሆነ በዚህ መልኩ ዲፋይን ካደረግነውና ኢንተር እንለዋለን። ሶስተኛው እና የመጨረሻው ደግሞ እዚህ ጋር ያለው ፍሪ ሃንድ አለ። ፍሪ ሃንድ ላይ መጀመሪያ ክሊክ ስፔሲፋይ ካደረግን በኋላ ከዛ ማውዛችንን በምናንቀሳቀስበት ፓዝ በዛ ፓዝ ነው ማለት ነው የሚሄደው በፈለግነው ፓዝ። ስለዚህ መቀየር ሪቪዥን ክላውዳችንን መፍጠር እንችላለን ማለት ነው። ድሮ ላይ ያሉትን ጨርሰናል። በሚቀጥለው ቪዲዮ ወደ ሞዲፋይ እንሄዳለን። ለዛሬ አመሰግናለሁ።